በኢትዮጵያ አየር መንገድ ተጭነው ወደ ካርቱም የገቡ ጦር መሳሪያዎች ተያዙ በሚል የሚናፈሰው ወሬ ከእውነት የራቀ ነው ሲል የሱዳን የሀገር ግዛት ሚኒስቴር አስታወቀ ሚኒስቴሩ በካርቱም አየር ማረፊያ የጉምሩክ ሀላፊዎች የተያዙ ጦር መሳሪያ ምንም አይነት የህግ ግድፈት እንደሌለበት አስታውቋል የጦር መሳሪያዎችን እንዲያስመጣ ህጋዊ ፍቃድ ባለው ዋኢል ሸምሰዲን የተባለ የንግድ ተቋም ተገቢውን የጉምሩክ ህግ ጠብቀው በኢትዮጵያ አየር መንገድ በኩል ወደ ካርቱም መግባታቸውንም ነው ሚኒስቴሩ ያስታወቀው ንብረቶቹን ለባለቤት ለማስረከብ ተገቢው የጉምሩክ ክሊራንስ ሂደት ተጀምሯለን ብለዋል የጉምሩክ ኃላፊዎቹ ተገቢው ፈቃድ ሳይሰጥ ከኢትዮጵያ የመጡ ናቸው በሚል የያዟቸው 290 የአደን ጥይቶችን የያዙ 73 ካርቶኖች ከኢትዮጵያ አየር መንገድ ጋር በተስማማው መሰረት ህጋዊ ሂደቶችን ጠብቀው ወደ ካርቱን መግባታቸውንም የንብረቱ ባለቤት ዋይል ሸምሰድን አስታውቀዋል ዋይል ሸምሰድን ለሲቪል አገልግሎት የሚውሉ ጦር መሳሪያዎችን ከውጭ የማስገባትና የመነገድ ፈቃድ ያለው ድርጅት ነው የሩሲያው ጦር መሳሪያዎች አምራች ክላሽንኮቭ ኮንሰርን የሱዳን ወኪል ሆኖም ይሰራል እንደ ድርጅቱ ጠበቃ ሲራጁዲን ገለጻ በሱዳን ዜና አገልግሎት ሱና የቀረበው ዘገባ የተዛባና ከእውነት የራቀ ነው ሲል ዛሬ ባወጣው መግለጫ ምላሽ የሰጠው የኢትዮጵያ አየር መንገድ በተገቢ የስምምነት ሰደዶች በአደራ የተረከብኳቸው ናቸው ያላቸው ካርቶኖች በኢትዮጵያ የደህንነት አካላት ተይዘው ለረዥም ጊዜ በአዲስ አበባ መቆየታቸውን ማስታወቁ የሚታወስ ነው